አንተን እየሰውቀም ትክክለኛ ወርቅም ክፋታችን እየጨመረ ሲመጣ ገንዘባችን ወርዶ ብሮን ከዚያ ደግሞ ነሐስ ሆነ አሁን ደግሞ በእናንተ ተንከሲስ ጊዜ ቆርቆሮ ሆነ ምን አይነት ቆርቆሮ ነው አሲዳም ትውልድ እናት ምን አለ በእናንተ ዘመን በተወለድኩ ለወርቁ አይደለም እና ለምኑ ነው በጀግንነት ለመዝመት ነው በኪሴ ወርቅ ፍራንክ ጂ እንኳን አገሬን ሊወር ለመጣጣላት ራሴስ ነገር ፈልግ ያልዘምትም በጀግንነት ለመዝመት በእኛ ዘመን መፈጠር የለብህም አሁንም ቢሆን መዝመት ይችላል ቆርቆሮ በኪሴ ይዤም አይነፋም አንጸባራቂዋን ስትይዥ ነው እንደ ሮኬት ተተኮስ ተተኮስ የሚያሰኘው አሁንም ቢሆን ለአገር ሰላም ብለህ ከዘመትክ አገርህን ወደ አንጸባራቂው ዘመን ትመልሳታል ተይ እንጂ በተበላ ቁብለ ዘምት ቆዳ መልስ በግብ 50 ሳንቲም በልታችሁ አገሪቷን ባዶ ካስቀራችኋት በኋላ እኔ በዘምት የበላችኋትስ በግ አትስቅብኝም እኛ ነን አገሪቱን ባዶ ያስቀረናት እኛ ነን እናንተ ምን ቀምሳችሁ ታቆዩ የነበረን ሰላምና ፍቅር ነው በረከት ሆኖ በግብ 50 ሳንቲም እንድንበላ ያደረገን እርስ በርስ እየተባላችሁ ወንድም ወንድሙን እየገደለ ነው አገሪቷ ላይ በላ ያወረዳችሁባት መዝመት ካለብህም ይሄን ለማጥፋት ነው መዝመት ያለብህ እሺ ዘምታለሁ አትንኩኝ አትንኩኝ ለ አትንኩኝ ለሰውነት ነው የሚነካው አይምሮ መቼ የበላሁት አካል ኑሮኝ ይነካ ምግብ ፈሪ ነው የሚያደርገው ጀግና እየተራበ እየተጠማ ነው የሚዘምተው በንበላም ባንጠጣም በባዶ ሆዳችን መሳሪያ ብናጣ ይዘን ሽካ ማንኪያ ጠላትን ለማጥፋት እንገባለን ጫካ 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 ለካ እርስ በርስ ጦርነት ነው የሚገባው እናንተ ለውጊያ የት ነው መገቡት? እኛማ የትም አንገባም ደረታችንን ነፍተን ተራራ ላይ ነው የምንወጡ ተራራ ላይ ነው የምትወጡት? እሺ ታዲያ እኔ የትኛው ተራራ ላይ ልውጣ? እናት ስቀሻል ስቀሻል እንደው በጦርነቱ ይዤሻለሁ ድጋሚ እንዳትኮሳተሪ እንደው ባዶ አይሆንብሽ በማይጨው በውጫ ላይ ይዤሻለሁ